ሰላም ሰላም፣ ጤና ይስጥልኝ። እንደምናችሁ ሁላችሁም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ጤና ይስጥልኝ ውድ ተከታታዮቼ በሙሉ፣ እንዴት ናችሁ? እንዴት ከርማችኋል? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። እኔ ወጥቼ ነበርና የቀረስኩትን ነው ይዤላችሁ የመጣሁት። ከዛ በፊት ግን ውድ ሙስሊም ጓደኞቼ በሙሉ እንዲሁም የማውቃችሁ የማላውቃችሁ በዓለም ዙሪያ የምትገኙ ሙስሊም እህቶቼ በሙሉ እንኳን ለረመዳን ጾም በሰላም አደረሳችሁ። ያው የእኛን ጾም ወደ እናንተ ጾም ደግሞ መጥተዋል፣ ቅብብሎሽ ባሉት። ስለዚህ እናንተም እስኪ በጸሎት አስቡን እና መልካም ጾም ይሁንላችሁ። ከፈጣሪያችን የምንታረቅበት መልካም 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 ነገር የሚያሰማን ይሁንልን። ያው እንደምታውቁት ዛሬ በዚህ ቀን ዛሬ ወጥቼ ነበር ሾፒንግ፣ ምግብ መግዛት ይኖርብናል እና አንድ የታዘብኩት ነገር ነው ላካፍላችሁ የመጣሁት። እኔ የምኖረው ዩኬ ነው፣ ስዋንሲ በምትባል ከተማ ነው የምኖረው እና እንደምታዩት መንገዱ ሁሉ ኦልሞስት በቃ ባዶ ነው። ሰው የሚባል ነገር አታዩም። ግን ዩናይትድ ኪንግደም እንደምትሰሙት እጅግ በጣም ብዙ ሰው እያለቀ በጣም ብዙ ሰው እያለቀ ያለበት ሀገር ነው እና በቃ ለሀገሬ ፈራሁኝ። ወጥቼ አላቅም እና ወጥቼ ሳይ ውጩ ጸጥ ያለ ነው። በምን መልኩ ሰው እንደሚያዝ እና እንደሚሞት አንድ አምላክ ብቻ ነው የሚያውቀው እና መልሼ ደግሞ ሰሞኑን በበዓል ሰሞን ኢትዮጵያ ያለውን ሁኔታ አየሁኝና የእውነት ለሀገሬ ፈራሁ። በእውነት ነው የምላችሁ እና እግዚአብሔር አምላክ በቃ ይሄን ውጩን አይቼ ከተመለስኩ በኋላ በዚህም ሁኔታ ሰው ተቆልፎ በዚህ መልኩ ሰው እየሞተ ከሆነ እኛ ኢትዮጵያኖች አሁንም ድረስ አላቆመምና ያው ያለን ሁኔታ ማለት ነው። በጣም ሩቅ አንራራቅም። ሰው ቶሎ ቶሎ ይወጣል። ቶሎ ቶሎ ስላችሁ በሳምንት በወር ሳይሆን በቃ በጣም ቶሎ ቶሎ በሚባል ሁኔታ ሰው ይወጣልና የምር በቃ ለሀገር የፈራሁና የሙስሊም እህቶች የወንድሞቼም ጾም ገብቷል የእኛም ቢፈታም፣ አሁንም ግን መጸለያችን አይቀርም። ሁሉም በያለበት ይጸለያልና እግዚአብሔር አምላካችን የሁላችንም ጸሎት ይስማን። ለነገሩ እንደኛ ኃጢአት ቢሆን ከዚህም የባሰ በእርግጥ የመጨረሻው ነው። በጣም በጣም ነው የሚያስፈራው። በየቀኑ የሆነ ሰሞኑ እንኳን የሚያገግሙ ነበሩ፣ አሁን ግን ምንም ተሻላቸው የሚባልም ወሬ እየሰማን አይደለም። በጣም ብዙ ሞት። በጣም የሚገርማችሁ ከእኔ ቤት ጎን ያሉት ሴትዮ ባለፈው መቼ አካባቢ ይሆናል ከብቻ ከነናታ ልደት በፊት ሰሞን 42 ዓመታቸውን አክብረንላችሁ ነበረ። ብቻቸው ነው የሚኖሩት እና እኔ በዚህ በኩል ያለሁት ጎረቤታቸውና በዛ በኩል በጣም መልካም ሰዎች አሉ፣ በእነሱ ጎን ማለት ነው። እና እኛ ነበር ያከበርንላቸውና አሁን ላይ በጣም ነው የሚያሳዝኑት። በቃ ጧት ጧት ስነሳ ስቲል አለውኝ እንዴ አልሞትኩም ነገር ነው እምለው ይሉኛል። እና ጌታ መድኃኒዓለም ምን እንዳመጣብን መንግስትን በቃ ሲነግሩኝ እሳቸው በጣም እድሜያችሁ እንትን ያለ ከሆነ እንደውም ድሮም ሰማው እድሜያችሁ በጣም ሲጨምር በጣም ትሪት እንደሚደረጉ ምናምን ነው። አሁን ግን በጣም መንግስት ወጣቱን ነው ለማዳን የሚፈልገውና ያን አክል ትኩረት አይሰጠንም ምናምን እያሉ ያወሩኛል። እና በጣም ነው የሚያሳዝኑት፣ በጣም ነው ልብ የሚነካው። እና ጌታ ሆይ ልጆች አሏቸው ግን ስቲል አይመጡም፣ አይገናኙም፣ ያን አክል አይደዋወሉም። እና በጣም ነው የሚያሳዝኑ በጣም። እና ትልቁ ልጅ ኔታን ግራንማ እያለ ነው የሚያዋራቸው። እና በቃ በዚህ በህይወቴ ዘመን ለራሱ በመጨረሻ ጊዜ እንደዚህ እያለ የሚጠራኝ ልጅ በማግኘቴ ደስ ይለኛል ይሉኛል። እና አሁን አቀፌ ብስማቸው ንሆንና ኔታንን ይሉኛል። እና እግዚአብሔር አምላክ ምንም አትጉድ እንዳመጣብን በጣም በቃ በጣም ልብ ይሰብራል። ሆኖም ግን አንዳንድ ጊዜ መቼም ፈጣሪያችን አባታችን አይደለም፣ ልጅ ደግሞ አባቱ
ቢቆነጥጠው ቢያስተምረው ያባትነት ወግኑና ጌታችንም እንዲሁ ቢያስተምርል ማለት ለማስተማሪያነቱ ነው። አሁን ደግሞ በቃችሁ ቢለን በጣም በቃ በጣም ይጨንቃል። ቢሆንም ግን ያው የጭንቀት የሁሉ ነገር መድኃኒት ጸሎት ነውና ከኔም የበረታችሁ በጸሎታችሁ አስቡኝ። እንደምታዩት በቃ በጣም ጥቂት በቃ እንደምታዩት ቪዲዮ በጣም ጥቂት መኪኖች ነው። ሰው ለራሱ በቃ ከስንት አንድ ነው ወይ ወክ የሚያደርግ ምናምን ካልሆነ ብዙ አይታይም። በቃ በጣም በጣም ነው የሚያስፈራው። እና ይሄ የምትመለከቱት ፊት ለፊት የምትመለከቱት ቤተ ክርስቲያን እኛ የግብጽ ኦርቶዶክስ ቤተ ክርስቲያን እኛ የምናመልክበት ነበር። እና በዛ በኩል ነበር እያለፍን የነበረው ቤተ ክርስቲያን መሄድ እንኳን አሁን በዚህ በእናንተ በቀኛችሁ በኩል ያለው ማለት ነው መሄድ እንኳ እዚህ ጋር ያለው ቸርች የኛ ቸርች ነበር። እና ይሄ እዚህ ጋር ማለት ነው እና ምን ያክል እንደሚናፍቅ እና ወይኔ በጣም ነው የሚያስፈራው። ግን ሁላችን መቼም ኢትዮጵያ የእግዚአብሔር ጥበቃ አይለያትም እና እንደተባለው እውነትም እየጠበቀን ነው። ብዙ ሰዎችም እያጣን አይደለም። ቢሆንም ከዚህ በላይ የከፋ እንዳይሆን በቃ በጸሎታቸው አስቡ። ዜናዎች ብዙ ያወራሉ። ዜና በጣም መረጃ መልካም ቢሆንም ትንሽ ብንሰማ እላለሁኝ። በጣም ስትረስ ጭንቀት ያመጣልና ብንሰማ። ከዚህ በተጨማሪ ደግሞ በዚህ ሰዓት ኪወርከር የሆናችሁ የኔ ባል ጨምሮ ማቃቸው ጓደኞች ምናምን ወይ በሕክምና ያሉ ካልሆነ ደግሞ ሱቅ ውስጥ የሚሰሩ ጋስ ስቴሽን፣ ይሄ የኦንላይን ሾፕ ውስጥ እንደዚህ አማዞን ምናምን የሚሰሩ እህት ወንድሞቻችን እንዲሁም ሕክምና የሚያገለግሉ እግዚአብሔር አምላክ ይጠብቃችሁ። ይሄ ቀን ደግሞ አልፎ በቃ ተምረንበት መልካም የሆነ ነገር የምናደርግበት ጊዜ አድርግልን ላችኋለሁኝ። ሙሉን እንደምትመለከቱት ጸጥ ረጭ አለ ነው። በእውነት በጣም ነው የሚያስፈራው። ጸጥ ረጭ አለ ነው። ምንም ሰው የሚባል የለም። ነገር ግን ፊት ለፊት የምታዩት ባሱ ነው እና ጠጋ ብለን ስናይ አሳያችኋለሁ። ወደፊት ታዩት አላችሁ ማለት ነው። ስጠጋ ወደ መኪናው ወደ ባሱ ና ባስ ኦልሞስት ባዶ የሚባል ነው። አንድ ሰው ብታገኙ ቢበዛ ሁለት ሰው፣ ግን ስቲል ሰው እየሞተ ነው። እና በቃ እኔ ያ ነው ደግሞ አሁን እያስፈራኛለሁ። ድሮስ ሰው እየወጣ ምናምን ስለሆነ በቃ ሰው ስለሚወጣ ነው ለዛ ነው ሰው የሞተ ያለው ትላላችሁ። አሁን እንደዚህ ሎክዳውን ሆነን በቃ ተዘጋግተን ሰው የሞተ ከሆነ ምንድን ነው በቃ ነው የኔ ጥያቄ። ና እግዚአብሔር አምላክ ሁላችንንም ሰላም ያድርገን እላችኋለሁኝ። የዛሬው ቪዲዮ ይሄንን ይመስላል። ሰላም ተባብለናል። ግን ከሁሉ በላይ በጣም የምወዳችሁ ማከብራችሁ ውድ የሙስሊም የእስልምና እምነት ተከታዮች በሙሉ እንኳን ለረመዳን ጾም በሰላም አድረሳችሁ። እኔ በጣም ብዙ ትዝታ ነው ያለኝ ረመዳን። ደሴ ወሎ በጣም ደስ የሚል ጾም ሲገባ ለራሱ የኔ ጾም ያክል ድረስ ነበር ፊልም አድርገው መስጊድ ሁሉ ሂደን ቴምር እንቀበላለን። ያው ክርስቲያን እህቶቼ ሌላ ሀገር ይኖራችሁ ሊገርማችሁ ይችላልና ቴምር እንቀበላለን። ማታ ሁሉም ሰው በየቤቱ ሾርባ ይቀቅላል፣ እንዲሁም ደግሞ ሳምቡሳ። ምክንያቱም አንድ ሰው ከመስጊድ ወጥቶ አዛን ሲል ማለት ሰዓት ሲደርስ ማፍጠሪያ ሰዓት ሲደርስ ቅርቡ አካባቢ የሆነ ቤት ሊያፈጥር ስለሚችል አያችሁት፣ ባሱ ባዶ ነበረ። ሊያፈጥር ስለሚችል ብለን ስለሚታሰብ ነው መሰለኝ ሁሉም ሰው ሬዲ ነው። በጣም ደስ ይላል። በቃ ሰላም ነው የሚሰማችሁ። የረመዳን ጊዜ ሁሉ ይሟላላችኋል። በጣም ደስ የሚል የረመዳን ጾም በቃ ይቺ ወራ ደስ የምትል ነበረች። ና በጣም በጣም ብዙ ትዝታ አለ በረመዳን። ና እህቶቼ ሁላችሁም እንኳን ለረመዳን በዓል በሰላም አደረሳችሁ። በዓሉ አይሜን ጾሙ የጥያቄያችንን መልስ የምናገኝበት ሰላም ይሰጠን፣ ይሄንን በሽታ ደግሞ የሚያርቅልን ያደርግሰን ምኞቴ ነው። ፊት ለፊት የምታዩት አሁን ራውንድ አባውቱን ስዞር ታዩት አላችሁ የምታዩት የስቴዲየም ነው፣ ስዋንሲ እግር ኳስ መጫወቻ በዚህ
በቀኝ በኩል ማለት ነው። ሲሆን ሲመጫቻ ነው ይሄንን ይመስላል። እነዚህ ጸጥረጭ ብለናላችኋለኝ። መልካም ቀን ይሁንላችሁ። ግን እንዴት እያሳለፋችሁ ይሄ የምትመለከቱት ማለት ነው ሲሆን ስቴዲየም ነው እና እንዴት ይመስላል ይሄን